ንጽህናውን እንዲጠብቅ ሰው ደዌ ያድርበታል። ንጽህናውን እንዲጠብቅ ደዌ ባያድርበት ስጋውን መክታት አይችልም የሰው ልጅ። ሰይጣን ይህንን ቀዳዳችን እያየ ለፍላጎታችን የሚስማሙ ፈዋሽ ነን ባዮችን ያዘጋጅልናል። የቅዱሳን ምስክርነታቸው እግዚአብሔር እንጂ ሰይጣን አይደለም። ተምረህ ትሄድና ከዩኒቨርሲቲ ተመርቀህ ወጥተህ እንደገና ደግሞ የራስህን የሚሆን ህይወት በሂደት መሰርታለህ በሰፋው ዓለም። ያ ልትማርበት የተሰጠ ጠባብ ዶርም ነው። ያ ዓለም ለትምህርት የተሰጠህ ነው። ስለዚህ እያመመህም ትኖራለህ፣ እየራበህም ትኖራለህ፣ እየታሰርክም ትኖራለህ፣ እየተሰደድክም ትኖራለህ። ለዚያኛው ዓለም ትነግዳለህ ማለት ነው። ንጽህናውን እንዲጠብቅ ሰው ደዌ ያድርበታል። ንጽህናውን እንዲጠብቅ ደዌ ባያድርበት ስጋውን መክታት አይችልም የሰው ልጅ። እንዳገኘ በልቶ እንዳገኘ ጠጥቶ እንዳገኘ ተኝቶ አሁን የኃጢአት ምንጮች የሚባሉ አሉ። ሌሎችም ቅድም እንደተባለው ደግሞ እንቅልፍ አንዱ የኃጢአት ምንጭ ነው። ሆዳምነት አንዱ የኃጢአት ምንጭ ነው። እረፍት ደግሞ የኃጢአት ምንጭ ነው። በዚህ የተያዘ ስጋ ልጓም እንደሌለው ፈረስ ገደል ይከተል። አንድ ነገር እንድትይዙ የሚፈልገው ሰይጣንን ለማጥቃት ተብሎ የሚደረግ የቅድስና ስራ የለም። ይህንን ይሄ ደግሞ የመጨረሻ የሞተ ክርስትና ነው። አንድ የቤተክርስቲያን አባት የተናገረው ልንገራችሁ። ሰይጣንን ለማጥቃት እያሰብክ የምትጸልይ ከሆነ የሞተ ጸሎት ነው ያለን የሚለው። እግዚአብሔርን እያሰብክ የምትጸልይ ከሆነ ማን ይሸንፋል? ሰይጣን ይሸንፋል ማለት ነው። ሰይጣንን እያሰብክ የምትጸልይ ከሆነ እንዲያውም እሱ ወደ አንተ ይገፋል። ጤና ማግኘት የግድ አይደለም። ማወቅ የሚገባን እሱ ነው። ሁላችንም ልንፈወስ አንችልም። ሁሉም በሽታ ይድናል ብሎ ማሰብ በራሱ እንቅፋት ነው ማለት ነው። የሚሰጡ በሽታዎች አሉ። ለምሳሌ ትምህርት የማይመልሰው ሰው ይሆናል፣ ምክር የማይመልሰው ስብከትም ያልመለሰው ንስሐ አባትም መክሮ ያልመለሰው በምንም በኩል ያልሰማ ሰው እግዚአብሔር በሽታዎችን ይሰጠዋል። ያንን ደዌ ተላጽቆተ ስዒል የሚባል አለ። ሉቃስ ወንጌል ምዕራፍ 18 ላይ ታሪኩ የተጻፈና ተላጽቆተ ስዒል ማለት እግዚአብሔርን በምንለምነው ጊዜ እግዚአብሔር የለመነውን ነገር ከልክሎ ማቆየት ነው። ያመናል፣ እርቦናል፣ ጠምቶናል፣ እንደዚህ ተቸግረናል፣ ጠላት እያሰቃየ ነው ብለን እንለምነውና እግዚአብሔር ዝም ይላል። ዝም የሚልበት ምክንያት እኛ እንደ ውሻ እንዳንሆን ነው። ውሻ ለምሳሌ የቤት ስጋ ሲታረድ ያያል። አንድ ስጋ ካገኘ ያንን ይዞ ይሮጥና ካልጨረሰ ተመልሶ አይመጣም። በዚያው ስጋው ለአንድ ዓመት ቢቀጥም ነው ውሻ ወደ ቤት አይገባም ነበር ማለት ነው። ያኑ እየበላ ይከርማል ማለት ነው። የሰው ልጅ ጸሎት ጸልዮ የሚፈልገው ነገር በአንድ ቀን ቢመለስለት ወደ እግዚአብሔር ቤት ፈጽሞ አይመጣም ነበር፣ ከቶውን አይመጣም። ስለዚህ ከእግዚአብሔር ጋር ተላጽቆተ ስዒል ማለት በዚያ ችግራችን ምክንያት ከእግዚአብሔር ጋር ተዋህደን እንድንኖር እግዚአብሔር ችግሮቹ በእኛ ላይ እንዲቀጥሉ ያደርጋቸዋል ማለት ነው። አንዳንዶቹን ሞት ስለ ጸጋ ስጋችን እንዳይጠግብ ደግሞ ይሰጠናል ማለት ነው። ቅዱስ ጳውሎስ 60 አስተቋይ ክወል እግዚአብሔር እኔ የራስ ፍልጠት ጋት ተሰጠኝ ፈጣሪን ፈውሰኝ አልኩት፣ ሶስት ጊዜ ለመንኩት አለ። ኋላ ያክለከ ጸጋ ይበቃ፣ ጸጋውን አንስቼ በሽታውን ልፈውስ ወይስ በሽታው ካንተ ጋር ሆኖ ጸጋው ይቀጥልልህ ብሎ ቅዱስ ጳውሎስ ሲጠይቀው፣ አይ ይህስ ጸጋ ይቀጥልልኝ አለ። እንዲያ ከመሆንስ ጸጋው ቢቀጥል፣ ስለዚህ ምን አለ? እስመ ኃይለ ስጋ በደዌ ያህልቅ። ኃይለ ስጋ ምን ጊዜም በደዌ ሊያልቅ የተፈጠረ ነው። በደዌ ያልቅና ኃይል መንፈሳዊን በትጋት በቅድስና ተቀብለ በኋላ ደግሞ በትንሣኤ ዘለክብር የእግዚአብሔርን ብሪት ጸጋ ገንዘብ አድርጎ እስኪነሳ ድረስ ይህ ስጋ በገድልና በደዌ ሊያልቅ ነው። አሁን በዚህ ምድር የሚኖረው አንድ እኮ ስጋችን አሁን እኛ የምንኖረው ሃይማኖታችን ራሱ የስጋችን ፍላጎት መጠበቂያ መሳሪያ እንዲሆን እየፈለግን ሁሉ ነው የምንኖረው ማለት ነው። ጥያቄያችን የሚመለስበት እንዳይርበን እንዳይጠማን ጠበቃ እንዲሆነን ነው ሃይማኖታችን የሚፈልገው። ግን ማሪሳቅ እንዲያለው ክሌት አለማተ ፈጠረ እግዚአብሔር በእንቲያከ፣ እግዚአብሔር ለአንተ ሁለት ዓለም ፈጥሮልሃል። አሃዱ በአምሳለ መምህር፣ አንዱ በመምህር በትምህርት ቤት አምሳል ነው ይላል። አንዱ ደግሞ በአምሳለ ማህደር፣ አንዱ በእናት ቤት በመኖሪያ ቤት ይመሰላል። ትምህርት ቤት የተባለው ይህ ዓለም ነው። መኖሪያ ቤት የተባለ መንግስተ ሰማያት ነው። ሰው ትምህርት ቤት ሂዶ ሊማር ከሄደበት አሁን አብዛኞቻችሁ የአስኮላ ተማሪዎች ናችሁ መሰለኝ። ለምሳሌ ዩኒቨርሲቲ ውስጥ ሂዶ ዩኒቨርሲቲ ውስጥ ልጅ ወልዶ ቤት አዘጋጅቶ ቴሌቪዥን አስገብቶ ሶፋ አዘጋጅቶ ዶርሚተሪ ውስጥ የሚኖር ሰው የለም። ተምሮ መጥቶ ኋላ ያንን ሊያደርግ ነው የሚኖር እንጂ ዩኒቨርሲቲ ውስጥ ትዳር ልመስርት ይሳካልኝ አንድ ዶር ውስጥ በቃ የኔ ቤት ይሁን የሚል ሰው የለም ማለት ነው። ስለዚህ ምን ማለት ነው? ይህ ዓለም ልትማር የተቀመጥክበት ነው።
ተመረተ ሄድና ከዩኒቨርሲቲው ተመረቀ ወጥ እንደገና ደግሞ የራስክን የሚሆን ህይወት በሂደት መሰርታለ በሰፋው ያ ለትማርበት የተሰጠ ጠባብ ዶርም ነው ያለም ለትምርት የተሰጠህ ነው ስለዚህ ያመመም ትኖራለህ እየራዘን ትኖራለህ እየታሰርክም ትኖራለህ እየተሰደድክም ትኖራለህ ለዚያኛው ዓለም ትነግዳለህ ማለት በጥቂቱ ዘመን በሰባ ዓመት ሁላችንም ማለት በሰባ ዓመታችን በሰማንያ ዓመታችን በጠማማ ጎጆአችን የብርሃን ቤት እናጥርፋለን በጥቂት ዘመናችን ኃዩ ከመመለይትን ዘላለማዊ ህይወትን ገንዘብ እናደርጋለን እና ስለ ጸጋ የሚሰጥ ስጋችን በስጋ እንዲገሰ በደም እንዲገሰ የተፈጠረ ስለሆነ ጸጋም እንዳናጣ ደዌ ዘሴት ደዌ ዘሃጢያት ደዌ ዘንጽ እንድንነጻ ሰው ማለት ነው ንጽህናውን እንዲጠብቅ ሰው ደዌ ያድርበታል ንጽህናውን እንዲጠብቅ ደዌ ባያድርበት ስጋውን መክታት አይችልም የሰው ልጅ እንዳገኘ በልቶ እንዳገኘ ጠጥቶ እንዳገኘ ተኝቶ አሁን የሃጢያት ምንጮች የሚባሉ አሉ ሌሎችም ቀደም እንደተባለው ደሞ እንቅልፍ አንዱ የሃጢያት ምንጭ ነው ሆዳምነት አንዱ የሃጢያት ምንጭ ነው እረፍት ደሞ የሃጢያት ምንጭ ነው በዚህ የተያዘ ስጋ ልጓም እንደሌለው ፈረስ ገደል ይከተናል ኋላ እግዚአብሔር በመከርና በትምርት ያለያዝነው በበሽታ ለመለጎም ይሄን ይሰጠን ይሄን አረቀልኝ ማለት እግዚአብሔር ሆይ እባክህ ከቅፈ ለውጣ ማለት ያንን ከመፈልጋችን የተነሳ በሽታ የግድ ነው በቃ ቤተክርስቲያኒቱ ትክክል ከሆነች ለምን በሽተኞች አይፈወሱም ለምን ውጋት ያዛቸው ሰዎች አይፈወሱም ቄሱ ትክክል ከሆነ ካህናት ትክክል ከሆነ ለምን ነው አሳልመው የማይፈውስን በሽታው ክህነቱ መፈወስ ስላልቻለ ሳይሆን በሽታው ስለሚጠቅመን ጭምር እንደሆነ ማሰብ አለብን የግድ የሚሆነው መንግስተ ሰማያት መግባት ነው እንጂ የግድ ጤና ማግኘት አይገባም እንዴው ሰጣይ ብለን ነው መለመን አንድ ባይታው ምንድነው ያለ መሰላችሁ ሁሉ ጊዜ በሽታ ይሰጠው ነበር ኋላ ለአንድ አመት ድኖ ቆየ እግዚአብሔር ምንድነው ያለው ጌታ ሆይ ስለምን ተውከኝ ነው ያለው ለምንድነው ምን አረኩ ሲለው በበሽታ ተጎበኘ ነበር አሁን ዘረዴትህን ለየህ ማለት ነው ቅዱስ ኤፍሬም እንደዚህ ነው መከራ ካንተ ተለይቶ ከቆየ የእግዚአብሔር ረድኤት ካንተ ተለይቶ እንደቆየ በዚህ ሐሳብ ነው የሚለው እንዲያውም መጽሐፈ መነኮሳት የሚለው የጸጋ መዛግብት ናቸው ነው የሚለው ጌታ በወንጌል ሲናገር ምንድነው የሚለው ተመስል መንግስተ ሰማያት መድፍነ ዘውስተ ገራይት መንግስተ ሰማያት ህገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ በርሻ ውስጥ የተዳፈነች እንቁን ትመስላለች ይችላል ኋላ ያ ሰው ምን አደረገ አንድ ሰው በዚያች እርሻ ውስጥ እንቁ እንደተቀበራውቀና ያለውን ገንዘብ በሙሉ ሽጦ ያችን መሬት ገዛት ይላል ከከርሴ ጋር የሚያዘውን ብቻ ልንገራችሁ መሬት የተባለ አሁን የምንጠቅሳቸው ነገሮች ነው እንቁ የተባለ ጸጋ ነው ተመልከቱ ገዥ የተባልኛ ነን መንግስተ ሰማያት በርሻ ውስጥ የተቀበረ እንቁ ይመስላል እንቁ በጣም ውድ ስለሆነ ያለን ነገር ሽጠ ያንን ብዙን ነገር ተገዛለ ስለዚህ ምን እናሉ አባቶቻችን ነጻነት ያለው መገዛት ውስጥ ነው ሀብት ያለው ድህነት ውስጥ ነው ህይወት ያለው ሞት ውስጥ ነው በእነዚህ ስለሆነ አካልን ትሰጣለ ስለዚህ ጌታ ምን አለ ዘያፈቅር አለ ነፍሱ ለይግድፋ ሰውነቱን የሚወዳት ሰው እሱ ይጥላታል ዘገደፋ ወዘሰገደፋ ለነፍሱ በእንቲአየ ይረክባ ሰውነቱን ለኔ ብሎ በገራይ ተጥምቀት መጀመሪያ በገራይ ተመስቀል በሁለተኛ የጣላስከው ስጋውን ለመከራ አሳልፎ የሰጠሰው ኋላ ብርሃን ለብሳ ያገኛታል ስለሚል ጸጋ የምናገኝበትን ነገር በግድ እንዳን ከመላታችን የተነሳ ሰይጣን ይሄንን ቀዳዳችን ይያየ ለፍላጎታችን የሚስማሙ ፈዋሽ ነንባዮችን ያዘጋጅልናል እኛ በዚያው ተቀደን ተሰፍተን እንኖራለን ሁለተኛ የሰይጣን ምስክርነትን ለመናገር የቅዱሳን ምስክርነታቸው እግዚአብሔር ነው እንጂ ሰይጣን አይደለም እንደውም ሰይጣን አባ መቃርስን አንድ ጊዜ መቃርስ አቤት አንተ እኮ እንደው ጸሎት ተሰምቷል እንዴ አንተ ያለ ባይታዊ በመድር ላይ ፈጽሞ የለም ጸሎት ተሰምቷል እንግዲህ ይረፋለው አይ ተሳስተሃል ከኔ ቀጥሎ ካለው ባት የበቁ አባቶች አሉ ወድንዚ አይድ ብሎ ነበር የሰደደው ብንድ ብሎ ሰይጣን ተትና ስለማይጅ ተቃጥሎ ጠፋ ይላል ስለዚህ ከሰይጣን ምስክርን የቅዱስ ሰው ምስክርነቱ እግዚአብሔር ነው አው ወልድ መንፈስ ቅዱስ ሰማይ ከውኑ ለበቃ ሰው አው ወልድ መንፈስ ቅዱስ ይመሰክሩለታል እንጂ አጋንንት አይመሰክሩለትም ማለት ነው ካጋንንት ከመሰከሩለት በእውነት ባልደረባቸው እንደሆነ በዚህ ነግረናል ማለት ነው ስለዚህ አንድ ሰው ምስክርነቱ ማን ነው መልአክ ያን ሰው ምስክርነቱ ማን ነው አው ወልድ መንፈስ ቅዱስ ለቅዱስ ጳውሎስ ምስክሩ ማን ነው ጌታ ሐናንያ ለሚባል ሰው ሄዶ ምንድነው ያለው አሁን እንደው ጳውሎስ የሚባል ሰው ይመጣልሃል ተቀበለው እኔ ስሜን ተሸክሞ መከራ እንደሚቀበል እመለከታለሁ እና ተቀበለው አለው ስለዚህ ተመልከቱ ለጳውሎስ የመሰከረ ለቅዱስ ጳውሎስ ማን ነው ጌታ ነው ቆርኔሊዮስ የሚባል ደግ ሰው ነበር በክርስትና ያልተጠመቀ ግን እግዚአብሔርን የሚፈራ ምጽዋት የሚወድ ሰው ስለዚህ ሰው
ማንንም ሰው አያውቅም ነበር አይሁዳዊ ስለነበረ ሂዶ የመሰከረለት ማነው ቅዱስ ሚካኤል ሄዶ ለቅዱስ ጴጥሮስ እንዲህ አለ ሰው አለና ተቀበለው ብሎ ደግሞ ለሱም ለቆርኔሌዎስም ሂዶ ጴጥሮስ ይመጣል አልተቀበል ከእንዲህ አለ ወጣ አለ ሂድና ተጠመቅ ብሎ ለእግዚአብሔር ሰው ምስክሩ መልአክ ነው ለዚህ ዓለም ሰው ምስክሩ ደግሞ ሰይጣን ነው ማለት ነው ስለዚህ ማወቅ የሚገባን ምስክሩ ከእግዚአብሔር ነው ሲጀመር አንድ ነገር እንድትይዙልኝ የምፈልገው ሰይጣንን ለማጥቃት ተብሎ የሚደረግ የቅድስና ስራ የለም ይሄንን ይሄ ደግሞ የመጨረሻ የሞተ ክርስቲና ነው አንድ የቤተክርስቲያን አባት የተናገረው ልንገራችሁ ሰይጣንን ለማጥቃት ያሰብክ የምትጸልይ ከሆነ የሞተ ጸሎት ነው ያለን የሚለው እግዚአብሔርን ያሰብክ የምትጸልይ ከሆነ ማን ይሸነፋል ሰይጣን ይሸነፋል ማለት ነው ሰይጣንን ያሰብክ የምትጸልይ ከሆነ እንዲያውም እሱ ወደ አንተ ይገፋል አሁን በተለይ እንዲያው አባቶችም እንደሚነግሩን መነኮሳት ገዳም እንደገቡ ገና የመጀመሪያው በቃ አመታት ወጣኔ በሆኑበት ጊዜ እባቡም ጊንጡም እንደዚህ ተመሳስሎ በግርግዳው ይመጣል ኋላ በግርግዳው ሲመጣ አቡነ ዘበሰማያት ይልና አቡነ ዘበሰማያት ይትቀደስ ስምከ ወንዳ ዘወር ይላል ስምጻ መንግስቱ ኩልፍል ማለት በጸሎት ያቃጥይ ይሆን ይያለ ማለት እንደገና ደግሞ ከዳዊት አንድ መጣፍ ይሆን ላይለ ተኩላው ከይሲ ትጽያኑ ትከይዳን ወሳው ከይሲ ዘወር አይሸሽም ቆይ እንደውም በስግደት ነው ማቃጥለው ብሎ ደግሞ ሲቀጠቀጥ ደግሞ ያደረል አይሸሽም ሰይጣን የሚሸነፈው ወደ እግዚአብሔር በመዞር ነው እንጂ ወደ ሰይጣን በመዞር እግዚአብሔር አይሸነፍ ስለዚህ የእግዚአብሔር ሰው ስለ እግዚአብሔር እየነገረን ሰይጣንን ያቃጥላል እንጂ ስለ ሰይጣን እየነገረን ሰይጣንን ሊያጠፋልን አይችልም እንዲያውም ይሄንን ጽሑፍ የጻፈው የቤተክርስቲያን አባት አሁን በቅርብ በዚህ በሃያኛው ክፍለ ዘመን የነበረ የበረሃ አባት ስለሆነ ምን ብሎ ነው የሚናገረው የዘመኑን ቴክኖሎጂ የሚያውቅ ስለሆነ ሰይጣንን በጉልበት አታሸንፈው አሁን ስታዩት አጥማቆ ገና አቃጥላለሁ ገና ከተከተለው ነው ሰይጣን በፉከራ አይጠፋም የሚፈቅም የሚጠፋው ምንድነው በትትና ነው ስለዚህ ሰይጣንን በጉልበት የምታሸንፈው ከሆነ አንተ ቦምብ ብትወረውር እሱ ኒውክሌር ይተኩሳል ይላል ምክንያቱም ልምድ አለው ጉልበት አለው ጻፊ ያለው ነው ነግራችሁ ማለት ነው ወደ እግዚአብሔር ስትዞር ግን ጠጠር ሳታነሳ ይሸነፋል ገዳም የገባ ሰው አንድ ሰው ገዳም በገባበት ቀን ሰይጣን እንደና ምን ልታደርግ መተነው አለው እግዚአብሔር ላገብ ይያለው ሰይጣን ራሱ ስቆበት ዘበዚ ሰው ወይ ጉድ ብሎ እንደዛ እንደዚህ ያለም የለም ብሎ ስቆየት ኋላ አባ መቃር ሳውቆበት ምን አለ አንተ በዚህ አንድ ሰው አልመጣም ማለት መጥቷል ምን አለ ምን ልታረክ መተነው አለ ሰይጣን ነው እንግዲህ ያሰውየ አንተ ምን አልከው እግዚአብሔርን ባገብ ይያልኩት ሞኝ በከተማው ያለው ሰው እግዚአብሔርን አያገኝም አለ ይልቁንም አመሌ ከሰው ጋር አላኖረኝ ብሎ እዚህ መጥቼ ወርቄያለሁ በለዋል ከዚያ በኋላ ሁለተኛ መጥቶ አንተ ምን ልታረግ መጥተነው አለ አመሌ ከሰው ጋር አላኖረኝ ስላለ በጫካው ይሻለኝ እንደሆነ እዚህ ወርቄያለሁ ይሄን ያስተማረ ያክፉ መቃርስ ነው ብሎ በእኖ ጠፋ በእውነቱ ማለት እና ሰይጣን የሚሸነፈው ወደ እግዚአብሔር በመዞር ነውና ሰይጣንን ቅጥቅጥ የሰይጣንን ታሪክ በመጥር ሰው ክርስቶስን ያሰበ ይኖራል እንጂ ሰይጣን ያሰበ እንኖር እና ማሰም ይገባቹ ወደ እግዚአብሔር ዙረን ሰይጣንን ድል እንነሳለን የመጨረሻ ደግሞ ፋውስ የግዴታ አይደለም ይሄን ያዙልን ይቆየ ነገሩ ሰፊ ነው ይቆየን